ሀገሬ ያለው ምራባውያን የሚበልጡን በሰው ሰራሽ አብቶቻቸው ብቻ ይመስለኝ ነበር። የስልጣኔ ጀምበር በእኛ በአፍሪካንና በመስራቃውያን በኩል ጮራ በትፈነጥቅም የጠራራ አብራንና ሙቀቷን በመቋደስ ግን እነርሱ እጅግ ቀድሞን ይደዋል በሚል ትልቅነታቸውን በስልጣኔ ክንድ ብቻ መትር ነበር። ለካ ተሸውጃለሁ። እግሬ ሀገረ አሜሪካንን ከረገጠበት ቅጽበት ጀምሮ በእንክብካቤ ያላቁትን ተፈጥሮ ከማርነቅ ለቅጽበት አልወዘንኩም። ይህን የሚያህል ግዙፍ ሀገር የመጀመሪያውም የመጨረሻውም ያን ማረፊያ ዛፍ እንጂ የጠበቅኩት ህንፃ አይደለም። ከተሞቻቸው ገጠሮቻችንን የሚያስንቅድን በጉያቸው ታቅፎ ይዘዋል። ንጹሕ ወንዞቻቸው በመካከል እያንጸባረቁ ይወርዳሉ። ስልጣኔስ ይቅደሙን፣ እንዴት በተፈጥሮ እንበለጣለን? መጽናኛ ሀብታችን ባልነው ልምላሜ እንዴት ኋላ እንቀራለን? ለምለሚቱ አገሬ ጫካና ቁጥቋጦ፣ ደኑ፣ ወዛ ወንዙ፣ አረንጓዴ ምድር እየተባለ ሲዘፈን እየሰማን ተወልደን እኛም እየዘመርን አድገን የኖርነው በስተት ኖሯል። በእኛ ዕድሜ እንኳ የአገራችን የደን ሽፋን እጅግ ወርዶ ለነበር ምንም ያህል አልቀረውም። እንዴት መሰላችሁ? የቀረንንም በደን ምንጣሩ፣ በእንክብካቤ ንፍገት፣ በሰደድ እሳትና በብዙ ተፈጥሯዊና ሰው ሰራሽ ምክንያት እያጣነው ነው። ይህን ሁሉ በደን የተወረረ ከተማና ጥጉ በማይታይ ጫካ ዙሪያ ገባቸውን ያጠሩት ምዕራባውያን ይህን ሁሉ እየጣሩ እንኳ የአየሩን ጠባይ መቆጣጠር አልቻሉም። እንዲህ በተጠቀጠቀ የዛፍ አውደ ርዕይ እንኳ የደረስኩበት የበጋ ወቅት አየር ነዲድ እሳት ነው። በላብ የሚያጠምቀውን ወበቅ ያ ሁሉ ልምላሜ ሊመክተው አልቻለም። ቢቢሲ ትናንት እንደዘገበው በአውሮፓ የሙቀት መጠን በድጋሚ ከፍተኛ ሪከርድ ሊያስመዝግብ እንደሚችል ተጠቁሟል። በአብዛኛው የምዕራብ አውሮፓ ሀገራት በአንድ ወር ውስጥ ክብረ ወሰን ይሰበራል በተባለው የሙቀት ወጀብ እንደሚመቱ ተነግሯል። ፓሪስ ውስጥ ያለው የትንቢያ ተቋም በሰሜናዊ ፈረንሳይ 41 ዲግሪ ሴንቲግሬድ የሚለካ ሙቀት ሊኖር እንደሚችል መተንበዩን ዘገባው አመላክቷል። እንግሊዝ ደግሞ 39 ዲግሪ ሴንቲግሬድ የሚለካ ሙቀትን የምታስተናግድ ሲሆን የባቡር እንቅስቃሴዎቹም ሙቀቱን ለመቋቋም በሚያስችል ፍጥነት በዝግታ እንዲጓዙ ታዘዋል ነው የተባለው። በቤልጅየም፣ ጀርመንና ደች የሚስተዋለው የሙቀት መጠን ለሁለተኛ ጊዜ በሁለት ቀናት ውስጥ ክብረ ወሰን ይሰበራል መባሉን ዘገባው አስፍሯል። የእንግሊዝ ብሔራዊ የአየር ንብረት አገልግሎት እንዳስታወቀው የአየር ንብረት ለውጡና የሙቀት ሁኔታው በመላው አውሮፓ ከባድነቱ እየጨመረ መጥቷል ሲልም ጠቁሟል። ትናንት ቤልጅየም፣ ጀርመንና ኒዘርላንድስ በቅደም ተከተል 39.9፣ 40.5 እና 39.3 ዲግሪ ሴንቲግሬድ የሆነ ከፍተኛ ሙቀት ማስመዝገባቸውን ነው ቢቢሲ ዘገበው። ታዲያ እኛ ምን እየሰራን ነው? እነርሱ የሚመጣባቸውን ችግር እንኳ የሚቋቋሙበት የስልጣኔና የሀብት ጡንቻ ፈርጥመዋል። እኛ አንዳች ቢደርስብን በምን እንመከታለን? ችግኞችን መትከል፣ የተተከሉትን መንከባከብ፣ የውሃ አካላትን በንጽህናና በጥራት መያዝ ባህላችን እናደርግ፣ አየሩን ሳይቃጠል በቅጠል እንመልሰው፣ ዓለምም ቁርጠኛነታችንን እንዲመለከት፣ ልጆቻችንም ባህላችንን እያዩ እንዲያድጉ፣ አገራችንም በችግር ሳይሆን በችግኝ እንድትታወቅ እነሆ ተባብረን አቅማችንን እናሳይ። አረንጓዴ መልእክት ለወዳጅም ለጠላትም። ሥርዓትና ነገሥታት ይለዋወጣሉ። አይደለም ዙፋናቸው መናገሻ ከተማቸውም ሊቀየር ይችላል። ሐውልታቸው ድንጋይ ክምር፣ ቤተ መንግሥታቸው ግምጃ ቤት የሆነባቸው ነጋሲያን ጥቂት አይደሉም። ሥርዓት ሲለዋወጥ የቋንቋ ዘዬ፣ የተለመዱ ቃላትና አረጋት እንደ ደረቀ ቅጠል ይረግፋሉ። ጃንሆይን ከዙፋናቸው ያወረደው ወታደራዊ ሥርዓት የሞሃ አንበሳ አርማቸውን እያደነ ከከተማና ከገጠሩ አጽድቶ በራሱ ሶሻሊስታዊ አርማ ተካ። ኢህአዴግ ወደ ሥልጣን ሲወጣ የደርግ መመኪያ የነበረው የሌኒን ግዙፍ ሐውልት ከስፍራው ተፈነቀለ። ድጋፋችንን በመገንባት እያሳየን ተቃውሟችንን በማፍረስ ስንገልጽ እንደመኖራችን እንደ ወንድምነቴ ሥርዓት በሄደ ቁጥር የማይፈርስ በመጣ ቁጥር የማይቀለስ ዝንታለም የማይነቃነቅ ተፈጥሯዊ ሐውልት እስኪ ልጠቁማችሁ። ዶክተር አብይን የምትደግፉና የምትቃወሙ ሰዎችን እና ልጆቻቸውን
የልጅ ልጆቻቸውንም ጭምር እኩል የሚጠቅምና የትውልድ ተስፋ የሚሆን የመቃወሚያና የመደገፊያ ዘዴ ጀባ ልበላችሁ። አንድ ለምትደግፉት የዶክተር አብይ አርማ ተፈጥሯዊ ነው። ገና 4 ኪሎ ሳይገባ ጀምሮ በየስልጣናውና በየስብሰባው በየንግግሩና በየቅዶቹ ስለ ተፈጥሮ ትልቅነትና ስለ አረንጓዴ ልማት ሳያነሳ አልፈም። ከሰራቸው ለቁጥር ከሚቸግሩ ተግባራት ውስጥ ለኔ በጉል የሚታየኝ ለአረንጓዴና ንጹህ ተፈጥሮ የሚሰጠው ልዩ አትኩሮት በግሌ ይገዝፍብኛል። የመራቸው ተቋማት ሁሉ ለተፈጥሮ የሚቆረቆር ንሁስ ክፍል ከማቋቋማቸውም በላይ ችግኝ ማፍያ ጣቢያስ ከማቋቋም ደርሰዋል። እኛም የሰውየውን መጽሐፍ ምክንያት አድርገን በችግኝ ተከላ መራ ግብራችን በቅድሚያ ጎበኘነው የክፍያ መንገዶች ባለስልጣን የራሱ ግዙፍ የችግኝ ጣቢያ እንዳለው በአይናችን በብረቱ አይተናል። እናም ዶክተር አብይ አርማው አረንጓዴ አካባቢና ንጹህና የተጠበቀ ተፈጥሮ ነው። ለቀድሞ ነገስታት አንበሳ፣ ለያ ትውልድ ቀዩ ኮከብ፣ በበጎም ሆነ በክፉ መታወሻነታቸው እንደሆነ ሁሉ ዶክተር አብይ በታሪክ ከሚታወስባቸው እልፍ አላፍ አርማዎች በግሌ ደማቁ ለአረንጓዴ ኢትዮጵያ ያለው ራዕይ ነው። ታላላቅ የአገር መሪዎችን፣ ታዋቂ ዓለም አቀፋዊ ግለሰቦችን፣ አምባሳደሮችንና የሃይማኖት መሪዎችን፣ የተቃዋሚና የገዢ ፓርቲ አመራሮችን፣ በአጠቃላይ ሁሉንም ቤተ መንግስት የረገጡትን ያለ ልዩነት አብሯቸው ችግኝ ተክሎ ያስተከለ ተፈጥሮን ያለ አገር ያለ አህጉር ያለ እምነትና ያለ ፖለቲካ ልዩነት ለማስጠበቅ እስከ ጥግ ድረስ የተጓዘ ታሪክ ከመዘገባቸው ውስጥ ብቸኛው መሪያችን ነው። የምትደግፉት ህልሙን እውን አድርጉለት። ችግኝ ትከሉ። የሚተከለው ችግኝ ብቻ ትውልድ ነው፣ ህልም ነው፣ ሀገር ነው፣ አህጉር ነው፣ ምግባር ነው፣ አየር ነው፣ ምግብ ነው። ሁለት የምትቃወሙት በሚያለያየው እንደምንለያይ ሁሉ በሚያስተባብረው ለመተባበር አናመነታም። በርስ በርስ ጦርነትና በስልጣን ፍትጊያ ተወጥረን ባለንበት ሰዓት እንኳ አገራችን ሊቀማን ለመጣው ወራሪ ተባብረን በአንድ ክንድ መክተን በተደጋጋሚ ድል አድርገናል። እስከዛሬ ህዝባችንን ከጫፍ ጫፍ ያስተባበሩ እውነቶች በአብዛኛው ጦርነት፣ ረሃብና በሽታ ነበሩ። ግን እስከ መቼ ለችግር ብቻ እንተባበራለን? ለተስፋ ብንተባበርስ? ለህልምና ለራዕይ ለሀገርና ለትውልድ ብንተባበርስ? የፖለቲካ መሻኮቻ ብዙ ሜዳ አለ። በእምነት በብሔርና በጾታ ያለንን ልዩነት የምንገልጽበት መስክ አለን። ተፈጥሮን ግን ለድርድር አናቅርባት። ለመቃወምም ለመተቸትም ለመሄስም መጀመሪያ ህዝብና ሀገር ተከታይ ትውልድም ያስፈልጋል። እና ዶክተር አብይን የምንቃወም በተፈጥሮ እንቃወመው። ተቃውሟችንን በወንዞች ጽዳት፣ በችግኝ ተከላና በሌሎች የተፈጥሮ መጠበቂያ ራዕዮች ማሰማት የታሪክ ጉድፍነት ነው። መሰልጠን ሜዳና መስኩን መለየት ነው። የተቃውሞና የድጋፍ የትችትና የሙገሳ መንገዶችን ከህልውና መነጠል ነው። የችግኝ ተከላ ጉዳይ በፖለቲካ የሚታጠር አይደለም። የመኖርና ያለመኖር የመጥፋትና የመቀጠል ጉዳይ ነው። አብይን የምትጠሉት፣ የምትጠራጠሩት፣ የምትቃወሙት ሁላችሁ ችግኝ ትከሉ። ተፈጥሮን ከፖለቲካ ለዩ፣ በዚያውም ታሪክ ተጋሩ። ይህ ወቅት ኢትዮጵያ በችግር በምትጠራበት በዓለም አቀፍ ሚዲያ በችግኝ ተከላ ሪከርድ የምትሰብርበት የድል ወቅት ነው። ይህንን ታሪክ ተጋሩት። ታላቁ አሻራ፣ ሕያው አሻራ፣ ሰብአዊ አሻራ፣ አብይ አሻራ፣ አረንጓዴው አሻራ፣ የሁላችንም ለሁላችንም። አሁን የቴምር ፍሬ ተክላሉ እና እየተከሉ እያለ መጣና፣ እንዴ ፋዘር ምን እየተከሉ ነው? ቴምር እየተከሉ ነው። አዎ መቼ ነው የሚደርሰው አላቸው። የዛሬ ምናልባት ቢያንስ 20 ዓመት በኋላ አሉት። እና ታዲያ 20 ዓመት በኋላ እኮ አይደርሱበትም አይበሉትም አላቸው። ልጄ እንደማልበላው አውቃለሁ። እኔ አያቶቼ የተከሉትን አባቶቼ የተከሉትን ስበላ ኖር ያለው እኔ የምተክለውን ደግሞ ምናልባት የልጅ ልጆቼና ልጆቼ ይበሉታል አሉ። አረንጓዴ ማለት ይህ ማለት ነው።